ሰላም፣ ዛሬ ደግሞ የምንሰራው የተልባ መጠጥ ነው። ተልባ እንደሚታወቀው በጣም ለሰውነታችን በጣም ጠቃሚ ነው። ፕሮቲን አለው፣ በዚህ ላይ ፋይበር፣ እንደዚሁም ኦሜጋ 3 ፋቲ አሲድ፣ ታያሚን፣ እነሱን የመሳሰሉት አሉ። ብላድ የደም ግፊት ለመከላከል ይረዳናል። እንደዚሁም የስኳር መጠንን ለመከላከል እና የኮሌስትሮል መጠንን ይከላከላል። እንደዚሁም ለፀጉር ውበታችን፣ ለቆዳችን እና የመሳሰሉት ሁሉ ይጠቅማል እና አሁን ወደ አሰራሩ እንሄዳለን። መጀመሪያ ይሄው ተልባ አለኝ። ይሄ ብራውኑ ተልባ ነው። ጎልደን ከለር ያለው ደግሞ አለ። ሁለት አይነት ተልባ ነው ያለው። ይሄ ብራውኑ ነው፣ ጠቆር ያለው እና አሁን መጀመሪያ እንትን እናምሰዋለን። በጣምም አይደለም በትንሹ ነው እና ሲቆላ በጣም ኒትሪሽኑም በጣም ጠቃሚ ነው እና አሁን እዚህ ተረጋለን የሚበቃኝን ያህል በሙሉ ላርገው እና ሌላ ጊዜ ይሆናል እና ጣጣ ሲል ማለት ሲጀምር ትንሽ ሞቀው እና ለሌላ ለድርቀት ላለበት ሰው በጣም አሪፍ ነው፣ ይከላከላል እሱም እና በባዶ ሆድ ጠዋት ጠዋት ቢጠጣ ጥሩ ነው፣ በጣም ጠቃሚ ነው። ኦኬ፣ አሁን ሳይበቃው አይቀርም። እሳቱን አጠፋዋለሁ። አሁን ይበቃዋል። ከዛ ትንሽ ቀዝቀዝ ሲል እፈጨዋለሁ። ይህን ይመስላል። አንድ ሆኗል። ኦኬ፣ አሁን ፈጭቷል። አሁን ውሃ ጨምርና ብሌንድ አድርጓለሁኝ። ይሄ 2 ኩባያ ይሆናል። እዚህ ንጹህ ውሃ ነው የማደርገው።
ከዛ የተፈጨውን ተልባ አደርጋለሁኝ። ይሄ 2 ኩባያ ውሃ ነው። 1/3 የሚያናረጋለሁኝ። እንደተፈለገ ነው። ቀጠን ማለት ተፈለጋችሁ ማሳነስ ትችላላችሁ። እኔ አሁን 3 ኩባያ ማድረግ 3 የሾርባ ማንኪያ 2 ማድረግ ይቻላል። ቀጠን ለማድረግ ከተፈለገ ስቲል በ3ቱ ነው ማድረግ። አሁን በቃ ከዛ ሎሚ ጨምርበታለሁ። ሎሚ ደግሞ ሲገባ በጣም ጥሩ ነው ለሰውነት፣ ለመፍታትም ከተፈለገ ስለም ቫይታሚን ሲ ያለው ማር አረግበታለሁኝ። ማርም እንደተፈለገ ነው። ጥሩ ሆኗል። አሁን ቀጠዋለሁኝ። ይሄን ይመስላል። በጣም ቆንጆ ነው። ሲጣሙ በጣም አሪፍ ነው። ሎሚም ጣሙ ቆንጆ ነው። እንግዲህ ይሄን ይመስላል ለዛሬው። ቪዲዮን ከወደዳችሁት እንግዲህ ላይክ፣ ሰብስክራይብ አድርጉ። እንግዲህ በሌላ ቪዲዮ እስከምንገናኝ ደህና ዋሉ። ባይ ባይ።